ውድ ቤተሰቦቻችን እንዴት አላችሁ? ለእናንተ ሆናሉ ያላችሁ መረጃዎች አጠናክረን ይዘን ቀርበን አበይት ነጥቦችን እናስቀድም። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከለትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። አዋጁ የሚጸድቅ ከሆነ አንድ ሰው የዛሬ 10 ዓመት ከውጭ በተላከለት ገንዘብ ላፈራው ንብረት የባንክ ደረሰኝ ማቅረብ ግዴታው ነው ተብሏል። በጥፋተኝነት ላይ ያልተመሰረተ ንብረት የመውረስ ድንጋጌም በአዋጁ ተካቷል። በዝርዝር የምንመለከተው ጉዳይ ነው። ውድ የኢትዮ ታይምስ ቤተሰቦች፣ ቀደም ባለው የዜና ወጃችን ኑሮ የከበዳቸው የመንግስት ሰራተኞች የመሳሳትን በቤተ እምነቶች እያሳለፉ ነው መባሉን ተከትሎ የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሬ ኃይሌ ብልጽግና ፓርቲን ምን አድርግ ነው የምትሉት የሚል ዘት ያለው ምላሽ መስጠታቸውን ዘግበን ነበር። መረጃውን ተከትሎ እየተሰጡ ባሉ አስተያየቶች ደግሞ ጥቂት ሆዶች የብዙ ሆዶችን ድርሻ ጠቅለለው በሚሰለቅጡበት ሀገር መከረኛው ህዝብ የድርሻ ይላገኝ ይገባል ብሎ በተደራጀ መልኩ መብቱን ማስከበር መቻል አለበት እየተባለ ይገኛል። ይህንንም በዝርዝር እናስደምጣቸዋለን። የ41 ትምህርት ቤቶች ፈቃድ መሰረዙን የአዲስ አበባ ከተማ አስተዳደር የትምህርት ስልጣናና ጥራት ቁጥጥር ባለስልጣን አስታውቋል። የ41 ትምህርት ቤቶች ፈቃድ ለምን ተሰረዘ የሚለውን እንቃኛለን። በሳውዲ አረቢያ ቢያንስ የ14 ሀጅ ተጓዦች ህይወት አለፈ ተብሏል። ሌሎችም ሰዎች ስለመሞታቸው የሚገልጹ መረጃዎች ወጥተዋል። በተጨማሪም የደረሱበት ያልታወቁም አሉ ነው የተባለው ሌላኛው ርዕሰ ጉዳያችን ነው። ውድ ቤተሰቦቻችን፣ እነዚህንና ሌሎችን መረጃዎች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑም በአክብሮት ጋብዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። በሳውዲ አረቢያ በተመዘገበ ከፍተኛ ሙቀት ቢያንስ የ14 ሀጅ ተጓዦች ህይወት አለፈ ተባለ። በሳውዲ አረቢያ በሀጅ ጉዞ ወቅት ቢያንስ 14 የዮርዳኖስ ዜጎች በኃይለኛ ሙቀት የተነሳ ህይወታቸው ማለፉን የመንግስት ባለስልጣናት አስታውቀዋል። የዮርዳኖስ የውጭ ጉዳይ ሚኒስቴር እንዳስታወቀው 14 ዜጎቹም በከፍተኛ ሙቀት በፀሐይ ግለት ህይወታቸውን አጥተዋል። በተጨማሪም 17 የዮርዳኖስ ዜጎች የደረሱበት አልታወቀም። አጃንስ ፍራንስ ፕሬስ እንደዘገበው ደግሞ የኢራን ቀይ ጨረቃ 5 ኢራናውያን ህይወታቸውን ማጣታቸውን አረጋግጧል። ነገር ግን እንዴት እንደሞቱ አልገለጸም ብሏል። የዮርዳኖስ ባለስልጣናት የጠፉትን ዜጎቹን ፍለጋ መቀጠሉን ተናግረዋል። የዮርዳኖስ የውጭ ጉዳይ ሚኒስቴር በሰጠው መግለጫ የሟቾቹን አስክሬን ለመቅበር ወይም ለማጓጓዝ ከሳውዲ ባለስልጣናት ጋር በቤተሰቦቻቸው ፍላጎት መሰረት በማስተባበር ላይ መሆኑን ገልጿል። ሀጅ በዓለም ላይ በሚሊዮን የሚቆጠሩ ሰዎች በአንድነትን ከሚያሰባስቡ መንፈሳዊ ስነ ስርዓቶች መካከል አንዱ ነው። በዚህ ዓመት ከ1.8 ሚሊዮን በላይ ሀጃጆች በመሳተፍ ላይ መሆናቸውን የሳውዲ ባለስልጣናት አስታውቀዋል። ነገር ግን የድንኳን ቃጠሎን ጨምሮ ገዳይ አደጋዎች ተደቅነዋል። ዋናው ፈተና ከፍተኛ ሙቀት ነው። በዚህ ሳምንት የሙቀት መጠኑ ከ46 ዲግሪ ሴንቲግሬድ በልጧል። ከቤት ውጪና በእግር የሚደረጉ የአምልኮ ስርዓቶች በተለይም ለአረጋውያን ፈታኝ አድርጎታል። የሳውዲ ብሔራዊ የሚቴዎሮሎጂ ማዕከል ኃላፊ አይማን ጉላም ባለፈው ሳምንት ከፍተኛ ሙቀት ስለመኖሩ አስጠንቅቀው ነበር። በዚህ ዓመት ለሀጅ ተብሎ የሚጠበቀው የአየር ንብረት በመካና በመዲና ከመደበኛው በላይ ከ1.5 እስከ 2 ዲግሪ ሴንቲግሬድ ያህልም የሙቀት መጠኑ ጨምሯል ተብሏል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኛ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። በጥፋተኝነት ላይ ያልተመሰረተ ንብረት የመውረስ ድንጋጌም በዚህ አዋጅ ተካቷል። አዋጁ የሚጸድቅ ከሆነ ከ10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናል የተባለው ከውጭ በተላከ ገንዘብ ሀብት አፍርቶ የተላከለትን ደረሰኛ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ ተሰጥቶታል። ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ነው ለህዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ የተካሄደበት። የረቂቁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል። እነዚህም መንገዶች ምንጩ ያልታወቀ ንብረትን መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ የሚሉ ስያሜዎች ተሰጥቷቸዋል።
በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከመያገኘው አሊያም ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይንም የኑሮ ደረጃውን ምንጭ በተመለከተ ምክንያት የሆነ የወንጀል ተጠርጣሪ ሲኖር ነው ይላል። ይሁንታ መኖሩ ሲታወቅ ወይም አቃቢ ህግ ምክንያታዊ ተጠርጣሪ ሲኖረው የፍትሃ ብሔር ክስን መመስረት የሚችል እንደሆነና ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በህጋዊ መንገድ የተገኘ መሆኑን ጉዳዩ ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጅ ድንጋጌው ያመለክታል። ይህ ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቢ ህግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ህጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌዎች ያመለክታሉ። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት ማስመለስና መውረስ የሚቻልባቸውን ሁኔታዎችን የሚዘረዝሩ አንቀጾችን ይዟል። በዚህም መሰረት ምንጩ ያልታወቀ ንብረት የሚወረስበትን ሁኔታ አስመልክቶ የሚከተለውን ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረትን አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈረው ከውጪ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡን በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጪ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል ይላል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ። ምንጩ ያልታወቀ ንብረትን አፍርቷል ተብሎ በአቃቢ ህግ የተጠረጠረ ማንኛውም ሰው የንብረቱ ምንጭ እንዲያስረዳ በአቃቢ ህግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውንም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሑፍ ለአቃቢ ህግ ማቅረብ እንዳለበት ያመለክታል። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ህጋዊ መሆን እንዳለበትም ተደንግጓል። ማስረጃዎቹን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቢ ህግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከስድስት ወራት በላይ እንደማይበልጥ ረቂቁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የተባለ የንብረት መውረስ የሚፈጸምባቸው ድንጋጌዎችም በረቂቅ አዋጁ ላይ ተካተዋል። ረቂቅ አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህም መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቢ ህግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌው ያመለክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ ሊቀርብ የሚችልባቸው ሁኔታዎች በረቂቅ አዋጁ የተዘረዘሩ ሲሆኑ ከነዚህም መካከል አንዱ በወንጀል ድርጊት የተጠረጠረው ወይም የተከሰሰው ሰው ሲሞት፣ ሲያመልጥና ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር ነው። እንዲሁም በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ ማሰጠት ሳይቻል ሲቀር የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለማሰጠት የሚያስችል የማስረጃ ምዘና መስፈርትን የማያሟላ ከሆነ ከወንጀል ድርጊቱ ጥቅም ስለመገኘቱ ምክንያታዊ ጥርጣሬ ሲኖር፣ ተከሳሹ ምህረት ሲደረግለት የቀረበበት ክስ በማንኛውም ምክንያት ሲቋረጥ ተጠርጣሪው በወንጀል ያለመከሰስ መብት ያለው እንደሆነ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ ይችላል። በተጨማሪም የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ እንደሚችል ረቂቅ አዋጁ ያመለክታል። የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ የተደረገለት፣ የተገደበለት ወይም በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊቱ የተገኘው ንብረት ለመውረስ ለሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደማይችልም ረቂቁ ያመለክታል። የሕዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ውይይት ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት ሰጥተዋል።
አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ሥራ ላይ እንዲውል የሚጠይቅ ነው። ይሁን እንጂ ረቂቅ አዋጁን ለዝርዝር እጅታ እንዲመራ ድምጽ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምጽ ሰጥተው ረቂቁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል። ሪፖርተር ጋዜጣ ነዘገበው። የ41 ትምህርት ቤቶች ፈቃድ መሰረዙን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። ፈቃዳቸው የተሰረዘው የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው ነው ብሏል ባለስልጣኑ። ባለስልጣኑ በ2017 ዓ.ም ተመረጠ የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶችና ፈቃዳቸው የተሰረዘ የትምህርት ተቋማትን ይፋ ባደረገበት ወቅት ነው ይህን የገለጸው። በዚህም በ2017 ዓ.ም ተመረጠ የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶች 1332 ናቸው ተብሏል። የማስተማር ፈቃድም እንደተሰጣቸው ተገልጿል። በሌላ በኩል 43 ትምህርት ቤቶች በራሳቸው ጊዜ መቀጠል ስላልቻሉ ፈቃዳቸው ተሰርዟል መባሉን የባለስልጣኑ መረጃ አመላክቷል። እንዲሁም 150 ትምህርት ቤቶች ጉዳያቸው በሂደት ላይ መሆኑና ወደፊት እንደሚገለጽ ተጠቁሟል። 41 ትምህርት ቤቶች ደግሞ የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው ፈቃዳቸው ተሰርዟል ነው ያለው ባለስልጣኑ። ባንድ በኩል ጠቅላይ ሚኒስትሩ $10 ቢሊዮን ቤተ መንግስትን ያስገነቡ ነው፣ በተለያዩ አካባቢዎችም በከፍተኛ ደረጃ የሚሊዮን ዶላሮችን ወጪ የሚጠይቁ ፕሮጀክቶች እየተካሄዱ ይገኛሉ። በሌላ ወገን ደግሞ የመንግስት ሰራተኞች የመሳ ገንዘብ አጥተው መሳ ሰዓታቸውን የሚያሳልፉት በቤተ እምነቶች ነው የሚሉ ዘገባዎች ከራሳቸው ከመንግስት አካላት ይሰማሉ። ነገር ግን ይህንን የሚሰማ ሰምቶም መፍትሄ የሚሰጥ አካል የለም። መንግስት አሁን ባለው ሁኔታ በተለይም ገዢው ፓርቲ ይህንን እንዴት ሊፈታ ይችላል ሲሉ የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ገዢውን ፓርቲ ይከላከላሉ። ነገሩ ሁሉ የውሸት አጀንዳ፣ የውሸት ፖለቲካ፣ የውሸት ሊሂቃን ይለናል አሳፍ ኃይሉ ይህን በተመለከተ ባስነበበው ጽሑፍ። አሁን ያለውን የዜጎችን ውጣውረድም እውነተኛ ስቃይ ሲል ገልጾታል። አሳፋይሉ ይህንን ያለው የመንግስት ሰራተኞች የመሳ ሰዓታቸውን በቤተ እምነቶች ያሳልፉ ይገኛሉ የሚለውን ዘገባም ተከትሎ ነው። እንዲህ ሲል በማህበራዊ ትስስር ገጹ ላይ አንድ ጽሑፍን አስነብቧል። ሙሉ ሐሳቡ የአሳፋይሉ መሆኑን እየገለጽን እንደሚከተለው እናቀርብላችሁ። ድሮ በመሳ ሰዓት ከመስሪያ ቤት ባልደረቦቻችን ጋር ድንገት በመንገድ ከተገናኘን ዛሬ መሳ ወክ ነው ወይ እየተባባልን እንፎጋገር ነበር። አሁን ከሁለት አስርት ዓመት በኋላ ወክንም አልፎ ምሳ በጸሎት ታስቡ የሚሉበት ጊዜ መጥቷል። ድሮ ብዙ የማውቃቸው ወደ ሃይማኖት የሚጠጉ ብዙ ባልደረቦች ነበሩ። አብዛኞቹ ከወደ ቤተ እምነቶች በኩል የሚበረታታውን ጾሙንም ሆነ ቁጥብነቱን እግረ መንገዳቸውን እንደ ገንዘብ መቆጠቢያ የኑሮ ብልሃት አድርገው የያዙ ሰዎች ነበሩ። እነዚህ ሰዎች ያሳዝናሉ። የኛ ሁሉ ነገር እየተሻሻለ ከመምጣት ይልቅ ሁሌ ቆልቆል፣ ሁሌ ወደባሰው፣ ሁሌ ወደ አስከፊው መሆኑ ሁልጊዜም ይገርመኛል። ጥቂት ሆዶች የብዙ ሆዶችን ጉርሻ ጠቅለለው በሚሰለቀጡበት የጥቂት ከበርቲዎችና የማዓት መናጢዎች ሀገር በሆነች በእንደኛ አይነት ሀገር ውስጥ ማህበራዊ ፍትህ ትልቁ የዜጎች ጥያቄ መሆን ነበረበት። አብይ አህመድ $10 ቢሊዮን ቤተ መንግስት ያስገነባ አንድ ኩል ዜጋ የሆነ የሀገሩ ለፍቶ አዳሪ በቀናንዴ ለምሳ ቁራሽ እንጀራ መደጎም የምትሆን ሽርፍራፊ ብር ከኪሱ ማጣት አልነበረበትም። ጥቂት በሀብት የሚንደላቀቁና ከመንደላቀቅም አልፈው የሚንበላጠጡ ዜጎች ሁሉን የሀገር ሀብት፣ ሁሉንም የህዝብ ስልጣን፣ ሁሉን የሀገር ኢኮኖሚ ተቆጣጥረው አብዛኛው ህዝብ ከድህነት ወለል በታች ኑሮውን በሚገፋበት የመከራ ሀገር መከረኛው ህዝብ ከሀገሩ ሀብትና ጥቅም እኩል የድርሻ ይላገኝ ይገባኛል ብሎ በአመጽም ሆነ በተደራጀ ፖለቲካ አማካኝነት የሀገሩ ፍትሃዊ ተጠቃሚነት መብቱን ማስከበር መቻል አለበት። ድሮም አላማችን በቀን 3 ጊዜ የሚበላ ዜጋ መፍጠር ነው እየተባለ፣ ዘንድሮም 30 ሚሊዮን ህዝብ የሚላስ የሚቀመስ የለውም እየተባለ፣ የመንግስት ሰራተኛ የሚል ሰው የሚቀምሰው ምሳ እንኳን አጥቷል እየተባለ፣ ብዙ ሰራተኛ እንደ ሩቅ ተጓዥ ደረቅ ስንቅ ተሸክሞ ሥራ ለመግባት የተገደደ በሚመላለስበት የማህበራዊ ፍትህ በተነፈገበት በእንደኛ አይነቱ ሀገር ማህበራዊ ፍትህ ዋና የዜጎች ጥያቄና የመታገያ የጋራ አጀንዳ ሆኖ መውጣት ነበረበት። በእኛ ሀገር ግን የሚታየው ማህበራዊ ፍትህ የሚለውን ቃል የተሸከመ ራሱን የገዢዎች ምንጣፍ ጎታች ያደረገ የተዋረደ ተለጣፊ ፓርቲ ብቻ ነው። በዘርና በጎጥ ልክፍት የተመቱና ሁሉ ነገር የተጋረደባቸው የክሮማግኖን ዘመን የፖለቲካ ተብዬ ስብስቦችና የየጎጡ የዘር ሳይንቲስቶች ናቸው።
በእኛ ሀገር የማህበራዊ ፍትህ ጥያቄ ትልቅ ማዕበል የሚያስነሳ ታላቅ የህዝብ ጥያቄ ሆኖ ሳለ የሚያሳስበን የጌቶች ቤተ መንግስትና የመናፈሻዎች ውበት መሆኑ በርግጥ ያሳፍራል። ሰው ሞልቶ ሰው ጠፋ፣ ያሳዝናል፣ ያስደነግጣል። በዚህን ያህል ደረጃ በሰው ድርቅ መመታት የሚያስደነግጥ ነው። ከተፈጥሮ ድርቅ ይልቅ የሰው ድርቅ ነው ሀገራችንን በማህበራዊ ፍትህ ጦት የሚሰቃዩባት ምድረ በዳ ያደረጋት። ሀገር የሁሉም ከሆነች የሰራ የለፋ ሰው ተርቦ እንዴት አውርቶ አደሮችና ቀምቶ አደሮች ብቻ ከርሳቸውን እየተከተቁ ይኖራሉ? ህዝቡ ተርቦ ንጉሱ እንዴት እንደላቀቃል? የማህበራዊ ፍትህ ጦቱ የመጨረሻው አስከፊ ደረጃ ላይ ደርሷል። ከደረሰም ቆይቷል። 1500 ብር ደሞዝ የሚከፈላቸው ማአት ሰራተኞች ባሉበት ጥቂት የበላይ ሹሞች 40ሺ እና 50ሺ ከፍ ሲልም 200ሺ ሲከፈላቸው ትንሽ እንኳ ቅሬታ የሚሰማው ዜጋ እንዴት ይጠፋል? በቁራጭ ገንዘብ የደሞዝ ባሪያ የተደረገው ማአት ተቀጣሪ ህዝብ አንተም እኮ ለኑሮህ በቂ ሆነ ክፍያ ይገባሃል ብለህ ስትነግረው ይደነግጣል። በስንት መከራ ካገኛት ስራው ልታስባረሩን የሚመስለው በየመስሪያ ቤቱ የነገሰውን የማህበራዊ ፍትህ ጦትን አንስቶ ከሆዳሞቹ ጥቂቶች ጋር ከመፋለምና መብቱን ከማስከበር ይልቅ አብዛኛው ሰው ለወሮታ፣ ለእድገት፣ ለስርቆት፣ ለመልከስከስ፣ በስልጣን ለመንጠላጠል ወዘተ ለነዚህ ብቻ በህልሙም በወኑም ራሱን ከነዚያ ጥቂት ሆዳሞች ተርታ ለማሰለፍ ያለመታከት ሲጋጋጥ ነው የሚገኘው። ድሮ መሳወክ ነው ወይ ዛሬ በመንባባልበት በዚያ ወቅት ምናልባትም ይሄ ከ21 አመታት በፊት ይመስለኛል ቋሚ የጋዜጣ አምድዬ በመጽፍበት ሙግት ባልደከመኝ በዚያ ዘመን በጋዜጣ አምደኝነት ስመላለስ የገጠመኝ አንድ ክስተት ያሁኑን ሐሳቤን የሚያስረዳልኝ ጥሩ ምሳሌ ነው በያሰብኩ። በጋዜጣው አዲስ አምድ እንዲጀመር ሐሳቡን አቅርቤ አስረድቼ የጋዜጣው አዘጋጆችም ተቀብለውት የአምዱን መጠሪያ ስም ለአራትና አምስት ተከታታይ ተሞች ከመይወጡ የመጠባበቂያ ጽሑፎች ጋር አድርጌ ለአዘጋጆቹ ሰጠው። ለአምዱ የሰጠው ርዕስ ማህበራዊ ፍትህ የሚል ነበር። ከጥቂት ጊዜያት በኋላ ጽሑፌ በአንድ አዲስ የጋዜጣው ገጽ በተከፈተ አምድ ስር ወጥቶ አገኘሁት። ከዚያ ግን የአምዱ ርዕስ የጋዜጣው አዘጋጆች የኔን ማማከር ሳያስፈልጋቸው በራሳቸው ውሳኔ ቀይረውታል። ማህበራዊ ፍትህ የሚለውን እኔ የሰጣቸውን ርዕስ ቀይረው ፍትህ ብቻ አድርገውታል። ለርዕሱ ቅያሪ በምክንያትነት የተሰጠው ማህበራዊ ፍትህ የሚለው ቃል ፖለቲካ ነክ ስለሚመስል ህዝቡን ለማነሳሳት ያሰብን ያስመስልብናል፣ ከመንግስትም ጋር ያነካካናል፣ በተለይ አንተ በአምዶ የምትጽፈውን ብለን አስበን፣ ስለዚህ ከዚህ ሁሉ ለምን ፍትህ ብለን አንገላገልም ብለን ፍትህ ብቻ አደረግነው ነበር ያሉኝ። ለህዝቡ እንሰራለን የሚሉ ሰዎች ራሱ መጫወት የሚፈልጉት በቀልድ አጀንዳዎች ላይ ነው። እውነተኛውንና ትክክለኛውን የህዝብ ጥያቄ ያዘውን ዋናውን ችግር ያውቁታል፣ ግን እሱን መንካት ያስቀስፋል። እንኳን ሊነኩት ከሩቁ ሊጠጉት አይፈልጉም። በብዙ ነገራችን እንዲነን ፈሪነት ብቻ ይህ አይደለም፣ የሰውነት አሞትን መቀማት፣ መሰለብ፣ እንደ ሰው የመምከን አሳዛኝ የስብዕና ኩልሽታችን የሚያሳይ ነው። የተማረ ሰው ሆዱን ሞልቶ ለማደር ሲል ከእውነተኛው አጀንዳ ራሱን ሲያሸሽ ከተገኘ እውቀቱን አኮላሽቶታል ማለት ነው። ህሊናውን ጨጓራው ውስጥ ቀብሮታል። የስብዕና ኩልሽቱን በሚረባው በማይረባው እንቶፈንቶ ጩኸት ሊሞላው ይጣጠራል። ግን ከሰው ይልቅ ለአሳማ ይቀርባል ስብዕናው። አብዛኛው ሰው በዚህ መልኩ እውነተኛውን ችግር፣ እውነተኛውን አጀንዳ፣ አበይቱን ነገር እየሸሸ ነገርን እየፈራ ከኖረ መጨረሻው የኛ የዛሬ ኢትዮጵያውያን የምንገኝበት ሆኖ መገኘት ነው። አሁን እንደ ሀገርና ህዝብ እየከፈለን ያለነው ከባድ የመከራ ዋጋ የፍትህ ጦት፣ የማህበራዊ ፍትህ ችግር፣ የመብት ጦት፣ የእውነት ጦት ሁሉ ምክንያቱ ሀገሪቱ ከእውነተኛ አጀንዳ በሸሹ ሲዶ ሰዎች ወይም የቁጩ የውሸት የሆኑ ሰዎች በመሞላቷ ነው። ችግሩ ያለው እዚያ ማዶ ከመሁሩ እስከ ወዛደሩ የተጣደው እዚህ ማዶ ፍየል ወዲህ ቀዝምዝም ወዲያ እንደሆነን አንድ የመንግስቱ ኃይለ ማርያምን የመሰለ አብዮት ያለንን ሁሉ ጠራርጎ እስኪበላውና ሁሉን እንደ አዲስ ሀብሎ እስኪያስጀምረው ድረስ እየተሸነጋገልን እየተወለካከፍን በመከራ ማዝገማችንን እንቀጥላለን። በሽታችን ስር ሰዷል። መዳኛችንን ጊዜ ደጋግመን እንደ ውሻ ችሎ ማደርን መርጠን አሳልፈናል። የቀረን ያደረሰን ድረስ መሄድና መቆም ነው፣ በአመጽ በመበላት መቆም። ችግሩ ከቁጥጥር ውጭ ሆኖ እስኪበላን ድረስ በውሸት አጀንዳዎች ዙሪያ እያጨበጨብን እንቀጥላለን። ይህ ያላሳዘነ ታዲያ ሌላ ምን ያሳዝናል? በማህበራዊ ፍትህ ስም የሚማግጡ ሳይሆን በማህበራዊ ፍትህ ስም ለጌቶች ምንጣፍን የሚጎዘጉዙ ሳይሆን
ለእውነተኛ ማህበራዊ ፍትህ በእውነት የሚቆሙ እውነተኛ የህዝብ ልጆች ያስፈልጉናል። መዳኛችን እውነትን ያነገቡ አርበኞች ብቻ ናቸው ብሎናል። አሳፋይሉ በማህበራዊ ትስስር ገጹ ላይ የውሸት አጀንዳ፣ የውሸት ፖለቲካ፣ የውሸት ልሂቃን እውነተኛ ስቃይ በሚል ርዕስ በማህበራዊ ትስስር ገጹ ላይ ከሰሞነኛው ቅጥቃጣው የኑሮ ድነት ጋር በተያያዘም ባሰፈረው ጽሑፍ